ግን እዚህ ስመጣ እኔ የዛሬ 3 ቀን ውስጥ ባለቤቴ ይመጣል በ8 ይመጣል ከጀርመን። የዛኔ አረግዛለሁ ብዬ ተወራርጄ ነበር የመጣሁት ብዬው የጌታ ሰው በዚህ ስትውቱር ውስጥ አርግዝሽ ትመጫለሻለች። እኔ አይደለሁም ባለቤቴ ነበረ ችግሩ። ለ20 ዓመት ሙሉ መሃን ነበር። ጀርመን ሀገር ያልታየ ሆስፒታል የለም። ሁለት ያግብቷል። የመጀመሪያ ሚስቱ ስለማያረግስ ገሌላ ሴት ወልዳ ያንተ ነው አለች። በደም እናስመርምሮ የሱ እንዳልሆነ ሲያቅ ቤቱን ጥሎላት ሄደ። ልጅ ይናደድና ይጠጣል። አንዳንዴ ለማንም ምለፋው ይለኛል። ካልወለድኩም ችግር የለውም በማደጎ እናሳድጋለን እለዋለሁ ማለት ነው። ኦይልና ጨው እየቀላቀልኩ ሰጣለሁ ምግብ ሲበላ። እኔ ኦይሉን መስጠው ምግቡን የታመመው እንዲድን አይደለም፣ የማህፀኑን ፍሬ እንዲባርክ ነው እየጸለዩ መስጠው። እና ፈረንጅ ነው በጌታ ሁሉ አያምንም። ለምን አትወድም? ለምን ተባልኩስ በንጤ ነው ግን አያምንም። ለምን አልወልድም? ፎቶ ናምጪ። በ47 ዓመቴ እውነት አርግዘሽ ልጅ አቅፈሽ ከመጣሽ ቤቴ ቢሆን ጌታ አቀበላለሁ። በናዝረቱ ጌታ በኢየሱስ ክርስቶስ ቃል አወጣለሁ ራይት ናው ከሜሪ አሜን። በኢየሱስም ልጅ የዛሬ አመት አሜን። በኢየሱስም ይኖረዋል። ሴተኛ ዳሪ ነበር የምሰራው እሱ ነው ከዚህ ወጥ ያወጣ። ቤተሰቦቼ ኦርቶዶክስ ናችሁ ቄስ ናችሁ ግን አልጠቀሙኝም። ለዛ ነው እዚህ በር የመጣሁት። በህልም አይደለም በእውን በህልም አይደለም። መጀመሪያ ጉባኤው ከመመስከረው እሷ ነች የምትመስከረው። ግን ሚያቃት ሰው ብቻ እጆቹን ያሳየኝ እስቲ። እዚ ባኖይንቲንግ ቲቪ ቻናል አይቷት ሚያቅ ለነገሩ እንዴት ታቃላችሁ? ዮሴፍ ራሱ መልኩ ተቀየረኮ አታቋትም። ብዙ ጊዜ ነው ያያችኋት። ግን ያንድ ፍረንጅ ባለቤት ነች። ትዛላችሁ ለስንት አመት ከፈረንጁ ጋር ኖራ ልጅ የለም ትቷት ሁሉ ሊሄድ በቃ። አሁን ትዝ ያለ ሰው አለ? በቃ ከዚህ በኋላ እሷን ነው የምንሰማው። ምንም ማድረግ አይቻልም። ኢየሱስ በዚህ አለ። አሜን። አንድ ሰው ልልታ ለጌታ አሜን። ዋው! እሺ ጌታችን ስሟንና ምስክርነቷን እንሰማለን። ስሜ ሜሮን እባላለሁ። ከዚህ ከአዲስ አበባ ነው የመጣሁት። ግን በ2013 ወደ ደብረ ዘይት በቲቪ ነበረ ዝም ብዬ ቻናሉ መከታተለውና እንደዚሁ አይቼ ነብዩ ደረሰኝ። በጣም ነው የምወደው። በቃ እንደዚሁ አይቼ መጥቼ እንኳን ሳየው ከፍቶኝ ነው የምሄደው ከሌለ እሱ እዚህ ማለት ነው። እና መጥቼ እሱ ምናለኝ እዛ ልሄድ ነው ስለው አይ እነሱ እኮ ዝም ብሎ ነው ብር እየተከፈላችሁ ዋሽቶ ነው እንደዚህ የሚያደርጉት እንጂ እኔ ብዙ ሕክምና ሄጃለሁ 3 ሚስትም አግብቼ ፈትቻለሁ እኔ አልወልድም። ማን ያለሽ? ጀርመናዊ ባሌ ስቴፈን ሄርሞን ይባላል። እሺ ስቴፈን ሄርሞን ይባላል። ስለማይወልድ 3 ጊዜ አግብቶ ፈቷል። ፈቷልና እኔ እና እሱ እንደውም በጋብቻ አይደለም በጓደኝነት ነበር አብረን የምንኖረው። እኔ ግን በጌታ በኢየሱስ ክርስቶስ ሰማይና ምድር የፈጠረ ጌታ ስለማምን እኔ እዛ ሄዳለሁ። ቤተሰቦቼ እንዳሉ ኦርቶዶክስ ናቸው ቄሶች ናቸው አባቴ ምንም ግን በቃ እዛ ሄዳለሁ አልኩት። እዚህ ስመጣ እኮ እየተደበቅኩ እየተጣላሁ ነው ምንም የሚሄደው። ኦልሞስት በጥር 10 ወደ ኢትዮጵያ ይመጣል። በጥር 11 ነው ጧት የምቀበለውና በጥር 16 የወር አበባ ይመጣል ብዬ ተወራርጄ ነው የመጣሁት ብዬ ትምኒትም ደረሰኝ ነብዩ ደረሰኝ ነግሮኝ ነበረ የዛሬ 3 ወር አርግዘሽ ትመጫለሽ ብሎ ማለት ነው። 3 ወር ሳይሞላኝ መጥቼ ግን ተወራርጄ ነው የሄድኩት ከዚህ። ጥር 10 ወደ ኢትዮጵያ ይገባል። 11 አብረን እናሳልፋለን። በ16 የወር አበባ ይመጣል። ከዛ በኋላ ግን አይመጣም ብዬ ነው ከዚህ ሄድኩትና አጨብጭቡላት ለጌታ አማኝ። ከዛ ነብይ ደረሰኝ ቃል አወጣልኝ። በ16 ወደ ወላይታ ሄድኩ። በ30 ወደ አዲስ አበባ ተመልሼ በወሩ በ16 የወር አበባ አልመጣም። ፋርማሲ ሄድኩ ለሱስ አልነግረው ማለት ነው። ራሴ ነው ቴስት አድርጌ ያወቅኩት። ቤት ውስጥ ቴስት አድርጌ ሳቅ እርጉዝ ነኝ ስለው አላመነኝም፣ ጭራሽ አላመነም። ከዛ እኔ እኮ ትምኒት ተናግሮኛል ብዬ በትርጉም
የሱ ፎቶና የኔ ፎቶ ቃል ወጣበት በትርጉም ስነግረው ይሄ ውሸት ነው ለምንድነው ፎቶ የስለነሱ የሰጣሽው አለኝ ተጣላኝ ጥራምስ እዚህ ቤት መጥቼ ነበርና ግን እዚህ ስመጣ እኔ የዛሬ 3 ቀን ውስጥ ባለቤቴ ይመጣል በስምንት ጥር 8 ይመጣል ከጀርመን የዛኔ አረግዛለሁ ብዬ ተወራርጄ ነበር የመጣሁት ብዬው የጌታ ሰው በዚህ 3 ወር ውስጥ አርግዘሽ ትመጫለሽ አለኝ አሁን ያስኩት ጓደኛዬ ጀርመናዊ ነውና ማን ነው አይወልድም አይወልድም እና ፈረንጅ ነው በጌታ ሁሉ አያምንም ለምን አትወልድም ለምን ተባልኩ እሱ ግን አይወልድም ግን ጌታ ስለዚህ ታምራት ይሁን በቃ እኔ ጌታ ተቀብዬ ነው መውለድ ምን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ቃል አወጣለሁ ይሄ ሰው ራይት ናው ከሜሪ አሜን በኢየሱስ ስም ልጅ የዛሬ አመት አሜን በኢየሱስ ስም አሜን ይኖረዋል አሜን እና አሁን ያን ወር ከሶስት ሳምንት እግዚአብሔር አምላክ ስሙ ይባረክ እኔ ግን ተስፋ አልቆረጥኩ እና እሱ ማን የነበረበት ጊዜ ከዚህ ኦይል ይጄ እጄ ነበር ኦይል ናጨው አንቺ ያሳየሽው ልክ እዚህ መተሽ በትንቢት የተነገረሽን መልእክት አብ ያተረጎም ከዩቲዩብ ላይ ነው ከፌስቡክ ላይ አረ ከዩቲዩብ ላይ ከዩቲዩብ ላይ አወረድሽ እንዳ ይሄው ምስክሩ አልሽ ምስክሩ አልኩትና እንዴት ላረግስ ቻልኩ አለኝ አንተ ኢትዮጵያ ምግብ ትወዳለህ ስትበላ ሆድ ያመመኝ ትለኝና ኦይል ናጨው ይሄ የኛ መዳኒት ነው የባህላዊ ነው ብዬ ሰጠህ ነበር ስለማያምንበት በዛ ነው መስጠት የምችለው እና ሲሻለህ ምንድነው የሰጠችኝ ሜሮን ሲሉ ማጂክ ነው የሰጠችኝ ይላል ከዚህ በፊት መስከረ ያለው አዎ እሺ ከዛ ዶክተር ጋር ሄድን ዶክተር አሳይቶሽ ተጣላሽ ተጣላኝ ዶክተር ጋር ሄድኩ ይጄው ና እንሂድ ከፈለክ ዶክተር ጋር ውሸትሽ ነው ካልከኝ ዶክተር ጋር እንሂድ ቢጂኤም 22 ቢጂኤም ሆስፒታል አለ ዶክተር መላኩ ይባላል እሱ ጋር ሲሄድ ያንተ በሽታ እኮ በእግዚአብሔር የሚፈታ ዘንድ ነው እሱም በእግዚአብሔር አማኝ ነው በእግዚአብሔር ዘንድ የሚፈታ ነው ለምንድን ነው እንደዚህ የምታማናጭቃ ስለው ከተወለደም ጤነኛ ልጅ ላይሆን ይችላል ብሎ ወደ ጀርመን ሀገር ሄደ ከተወለደ እኮ አላየውም በቢዶኔ ላኩለት አጋጣሚ ኮራና ተዘግቶ ማለት ነው እሱ እዛ ብቻውን ያለቅሳል እንደዚህ ብቻ ያለቅሳል መምጣት አይችልም ላክዳውን ስላረገች እስቲ አንድ ጊዜ ተነሱና ለእግዚአብሔር ክብር እልልታ ብቻ ዝም ብላችሁ ጭብጨባ ያለው ሰው እልልታ ያለው ሰው ጌታ የሚያሳፍር አምላክ አይደለም የተናገረውን ያረጋል ድገሙና ጨብጭቡ እነተኛ አምላክ እሱ ኮሮና ስለተዘጋ አይመጣም ሲከፈት ነው የሚመጣው ግን በቪዲዮ ያየዋል ምናምን በቃ እንትና ይልም አያምንበትም ግን አሸንፈዋለሁ አምኖበት እንደሚመጣ ቃለው የኔ ልጅማ የኔ ነው የኔ ይመስላል ያል ግን በቃ አያምንበትም እውነት እዚህ ምድር ላይ እግዚአብሔር ቢኖር ኑሮ ሶስት ሳገባ ለምን አልወልድም ብሎ ነው የሚከራከረኝ እና አሸንፈዋለሁ አሁንም ለምን እዚህ ቤት እውነት ጌታ አለ እውነት ካመናችሁት ማለት ነው ግን እኛ ስናገኝ እንጠፋለን አትጥፉ ተመላለሱ እኔ prophetic power ይሄ የነብይ ድምጽ የእግዚአብሔር ቃል ሚሰራውን ስራ እዩት እስቲ እንዴት ብላችሁ እንዴት እንደምታከብሩ አላቀም እንግዲህ በኋላ አብረን እንደባለል ይሆናል ወይ ለእግዚአብሔር ክብር ማንንም አይደለንም እኛ እልልታ ለጌታ አምጡ ኢየሱስ ይባረክ እኔ ከወላይታ ነበር የምማላለሰው ወላይታ ነበር ነው ይዛኔ አሁን አዲስ አበባ ነኝ ግን ከወላይታ ተስፋ ሳልቆርጥ መጣለሁ ተደብቄ አካራዮች ኦርቶዶክሶች ናቸው የትናችሁ የትንም ቴጁ ሲሉኝ ደብረዘይት እህት ያለች እሷን ለመጠየቅ ነው ብዬ ነበር ነብይ ደረሰ ጋር መጣው ለምን ካወቁ ያባሩኛል ብዬ ስለማስብ አሁን ግን ቢያባሩኝ ምንም አይመስለኝም ቤት ሞልቷል እነቴ ነው ለምን የራሴ ፍሬ ሰጥቶኛል አሁንም ነገም ምላጩ ነው እድሜ የሚቀነስ ቢሆን ለነብይ ደረሰ የነበረ ቀንሽ የምሰጠው እነት እንደሌላ አይደለም እነት እንደዚሁ በቃ እንደዚሁ እኔ አባቴን ሙቷል በህይወት የለም ግን አባታ አለኝ ብዬ ነው ማስበው በቲቪ ሳየው ሲከፋኝ የነብይ ደረሰ ነው የማየው ባለቤቱም ጉርማ መጎስ ያላት ስነ ስርዓት ያላት ሪንዳ አላቀም ድርብብ ያለች እናት ነው የሰጠው እነት እና እድሜና ጤና ይስጣ ሌላ ምንም ልል አልችልም ልጆች ይባረኩ ልክ እንዳንተ ልጅ ያለው ትንሽ ልጅ ነብይ ቢሆንልኝ ደስ እንደሚለኝ እነት ደሞ ይሆናል አምናለሁ ይሆናል እነት ዛሬ ጸልይበታለሁ ለጌታ ነው የምሰጠው ከዛ ግን ማለት ነው ነብዩ ሆኖ እንዲያገለግል ነው የምፈልገው ምንም እግዚአብሔር ሀፍታ ይስጠው ግን አጋንንት ከፈወሰ ኢትዮጵያን ሊከፋፍል የመጣ አጋንንት ከሻረልኝ ለኔ ትልቅ ነገር ነው
ማውራት አልችልም ከዚህ በላይ እነት አይዞሽ ይሄንን ታምራት ያሳየሽ ጌታ ቤተሰቦችሽንም እንደገና ያሳይሻል አሜን እነት አሜን አሜን ሃሌሉያ እዚህ መጥቼ መስክ እንደገና ይዘሻቸው መጥሽ እግዚአብሔር ፊት ለምስጋና አብረን እንቆማለን አሜን አሜን ለሁሉም አሜን መንገዱ ለተዘጋ ብቻ እኔ ታረስኩት ግን ጓደኞች አሉኝ እነሱ ናቸው መታረሱኝ እዚህ ቤት ይካፈላሉ እና አሁን ያየ ነው በቪዲዮ ታሳየዋለሽ ልጁን 3 ሚስት አግብቶ ፈጥቷል 3 የፈታ በማደጎ ያሳደገ በማደጎ ልጅ እንደማያገኝ ተስፋ የቆረጠ ሰው ለዛውም ሱን የእግዚአብሔር ቤተሰቦች ይሄ ሰው አማኝ አይደለም ኦፖዝ ያረጋታል ሁሉ ጊዜ ነው የሚቃወማት ጌታ ግን እንዴት አይነት ጌታ ነው ስለሷ እንባና ስለሷ ጩኸት እግዚአብሔር ከጉባኤ መካከለ አውጥቶ የትንቢት ቃል ነገራት ተወልጃለሽ አላት አሶርጁ ሁሉ ብሎ ይላከልኝ ቴክስት አለ ይዤው መጥቻለሁ ጠይደኛ ይሆንም ይሄ ውሸት ነው ብሎ ማለት ነው ሊሆን አይችልም ብሎ አአ አለኝ ቴክስቱ አላጠፋውት ዋው እስቲ ለጌታ ከፍ ያለ ለልታ ያለው ሰው ከዚህ በላይ ለልታ ከዚህ በላይ ጭብጨባ ከዚህ በላይ አይበቃም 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 በእውነት እግዚአብሔር አምላክ በኢትዮጵያ ምድር ላይ እየሰራ ነው አሜን አሜን ካላችሁ አሜን አሜን በሉ ኢየሱስ ይባረክ አሜን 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 አንቺ አሁን የልጅነት ሆነሻል አዎ እግዚአብሔርን አመስግኚ አሜን እስኪ እንደው ምናልባት አንዳንድ ጊዜ እስቲ ኮፍያውን ማውለቅ ትችያለሽ? አዎ አውልቂውና ፊቱን ደግሞ ወደ እኔ ያዞረው እስቲ በደንብ እንየው አንዳንድ ጊዜ እኮ ይሄ የፈረንጅ ልጅ ነው ራሱ ነው በቃ ማየት አለብን እልልታ ያለው ሰው ማን ነው? ተነሱ ቁሙ እንደገና ለእግዚአብሔር ክብር እንደገና እልልታ እንደገና ጭብጨባ እንደገና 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 ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው አሜን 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 እልልታ ያለው ሰው ከዚህ በላይ ያምጣ እልልታ ከዚህ በላይ ጭብጨባ ከዚህ በላይ ክብር ከዚህ በላይ ከዚህ በላይ ሃሌሉያ ፎቶው ቆብያይ ብታይ እስቲ ፎቶውን አዙሪው እና ያያየው ያለቅሳል አሁን ያያየው ያለቅሳል አዎ ወጫውሱ ከዚህ ሌላ ምን አማራጭ አለ እግዚአብሔር አምላክ ስሙ ይባረክ አሜን አረ እግዚአብሔር ይባረክ አሜን በቃ ፕሮግራሙ እኮ ቢያልቅ ራሱ ተፈውሳችኋልና አሜን በቃ ከዚህ በኋላ ወደ ቤት ምን ሄድም ተፈውሳችኋል አሜን አሜን በእውነት እናንተ ያላችሁት የእግዚአብሔር እጅ የሚንቀሳቀስበት ቦታ ነው አሜን አንድ ሰው ጮሆ ፈውሴን ዛሬ ተቀብያለሁ ይበል አሜን ለጌታ ለኢየሱስ ክርስቶስ ክብር ይሁን ምን እንደምላላቅም ግን ስም እኔ ማወጣው እግዚአብሔር የሰጠኝ ስም አለ አሜን ይሄ ከእግዚአብሔር የተገኘ ነው ሌላ ስም አይመጥነውም እኔ በኋላ ይዤ ስሙን እናገራለሁ አሜን እቀበዋለሁ አሜን ው አሜን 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 እንደተመኘችው አሜን እንደተመኘችው ልጅዋ ይቀባል አሜን እስቲ ለእግዚአብሔር አምላክ እልልታ ጩኸት ጭብጨባ ኢየሱስ እንደዚህ ይሰራል ይችላል አንድ ሰው ጮሆ አሜን ይበል አሜን ስሙኝ ዛሬ አንድ ቃል ከሰማይ ላንቺ ይመጣል አሜን ያ ቃል አንቺን ይፈታል አሜን አንተን ይፈታል አሜን አንተን ይፈውሳል አሜን ታሪካችሁን ይቀይራል አሜን ለዘላለም አሜን ተፈታችሁ ትቀራላችሁ አሜን ኢየሱስ ይባረክ አሜን ክብር ለጌታ ይሁን አሜን እጆቻችሁን ዘርጉ በኢየሱስ ስም በሉ በኢየሱስ ስም ለዘላለም ለዘላለም እግዚአብሔር አምላክ እግዚአብሔር አምላክ ካንቺ ጋር ነውና አሜን በኢየሱስ ስም በኢየሱስ ስም ተአምራቶች ተአምራቶች ገና ይቀጥላሉ አሜን ይሄ ባልሽ ደግሞ ወደ ጌታ ይመጣላልኝ አሁን እየሰማው አው የጌታ ነው አሜን ይሄን ደግሞ በአይንሽ ታያለሽ አሜን ለእግዚአብሔር ክብር እልልታና ጭብጨባ አንድ ነገር ማድረግ ፈልጋለሁ በትግራይ ላሉ ወንድሞቻችንና እህቶቻችን we are brothers
እንዲ ሰሙ ፈልጋለሁ ጌታ የሰራው በትግርኛ እዛ ካሜራ ላይ እንደገና ያያየሽ ሐሳብሽን ባጭሩ ጌታ ያረጋልሽ ነገር ተናገሪ ሜሮን ሐድሽ ይባል ተወለድኩል አዶአዩ ግን አዲስ አበባ እዝ ነበር እናስ በመካንነት ወላ በዝሆነ በሁሉ ሸገረኩን ታሊው አህዋቴ ተጋሩ ኤርትራናት ወላ አህዋቴ ኩል ሀትከን መጽኸና በዝገዛስ መፍትሄ ተስናኒኸን ነብይ ደረሰይ ኢልከን ተመጽኸን አብ አዲስ አበባ እና አብ ደብረ ዘይቲ አገልግሎት ይብዩ ሐሳብ ልብኸን ሰሚሩልከን ኸን ተኸዳ ኸማይ ደስ ይልኩን ማለት እዩ ሆሚ ለይ መተሐላልፍ ጆቻችሁን ዘርጉ ከፍታ ላይ ተወጫለሽ በሏት አሜን ለኢየሱስ ስም ተባርከሻል አሜን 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 እግዚአብሔር ይባርክሽ እቴ ያጨበጨባችሁ ሸኘዋት ጌታ ስሙ የተባረከ ይሁን አሜን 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 እግዚአብሔር እንደዚህ ነው ያለው ይሄን ብላቴና ሳሙኤል ነው አሜን ሳሙኤል ነው ይሄን ብላቴና ሳሙኤል ነው ስሙ መጽሐፍ ቅዱስ ሲናገር ሐና በብዙ ልቅሶና በብዙ ጩኸት ውስጥ ነበረች ስለልጅ እና ስታገኘው ከእግዚአብሔር አግኝቻለሁና ስሙ ሳሙኤል ነው አለች አሜን ሳሙኤል ማለት ከእግዚአብሔር የተገኘ ማለት ነው አሜን እነት ነው እነት በኢየሱስ ክርስቶስም ሳሙኤልን የእግዚአብሔር ነብይ ይሆን ዘንድ በእግዚአብሔር ቤት ውስጥ ያንደያገለግል ዛሬ ቀባውት አሜን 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 ሰጣውት ሳሙኤል በዘመኑ ሁሉ በእግዚአብሔር ቤት ውስጥ ያገለግላል ኢየሱስ ክርስቶስ የተባረከ ይሁን አሜን ወሰጂ እንኳን ደስ አለሽ አሜን ልጅ ሳሙኤል ነው አሜን ተባረከ አሜን ደስ ይላል ኢየሱስ ይባረክ ማን ነው ስምሽ እቴ ሜሮን እ ሜሮን ባላለሁ ሜሪ የተነሽ እስቲ ከየት አገር መጣሽ ሜሪ ተመሳቀቀለ ነው ከየት መጣሽ እኔ አድዋ ነው የተወለድኩት ግን አዲስ አበባ ነው የምኖረው አድዋ ነው የተወለድኩት የተወለድሽው አድዋ ነው ግን የምትኖረው አዲስ አበባ ነው አዲስ አበባ ያልሄድኩበት ሀገር የለም አረብ ሀገር ምጫለው አግብጄ ወልጃለው ህይወት የተባላሽተዋል አሁን ያስኩት ጓደኛዬ ጀርመናዊ ነውና ማን ነው አይወልድም አይወልድም እና አንድ ምስሊን ጓደኛዬ እየተፈውሳለች ነግራኝ ወላይታ ሄድኩ እሱ ጋር እሱ ወላይታ ነው የሚሰራው መራት ኃይል ነው የሚሰራው እሱ ጋር ሰንብቼ ቻናልን ፈልጌ ስከታተለው ነበር እኔ አሁን ያለሁበት ሰዎች ክርስቲያን ስለሆኑ ማየት አልችልም በቲቪ አንተን ቻናል በስልኬና ወላይታ እጄ ነው የምከታተለው ሎቢ ሆቴል ነው ያረፈው እሱ እና ፈረንጅ ነው በጌታው ለአያምንም ለምን አትወልድም ለምን ተባልኩ እሱ በንጤ ነው ግን አያምንም ለምን አልወልድም አሁን የት ነው ሆቴል ያረፈው ወላይታ ሰዶ ሎቢ የሚባል አንቺ እዚህ መጣሽ? እዚህ መጣው እና ስትዩ አልፈለገም ጭራሽሱም ከድሮም በጌታ ነበር ግን በቃ እኔ ሊስት ላልሰጠኝ ትዳር ስላልሰጠኝ አልፈልግም ነው የሚለው አያምንም ግን ካረገዝኩ እዚህ ፎቶ ነው አንቺ እንደመጣ ቃል ፎቶ ነው አንቺ ካረገዝኩ እዚህ እንደመጣ ቃል ቃል እንደሚወጣልኝ ብዬ ነው የመጣው ዛሬ እኔ መጣው ጦርተሩ ጀርመናዊ ነው አሁን አውጥም ለምን እንደሚያባረኛ ቃል ካረገዝኩ ግን ይዤው መጣለሁ ብዬ ነው ቃል የገባሁት አሁን አዲስ አለ የተነሳ ነው ከሰኞ ለት አንስቼ ነው ፎቶ ይዤ የመጣሁት ሃሌሉያ አህ ሁለት ያግብቷል የመጀመሪያ ሚስቱ ስለማያረግስ ገሌላ ሴት ወልዳ ያንተ ነው አለች በደይን አስመርምሮ የሱ እንዳልሆነ ሲያቅ ቤቱን ጥለሏት ሄደ እንደገና ገባ ሲያገባ እሷም ሶስት ወረደባት በማደጎ ልጅ አምጥቶ ነው የሚያሳድገው እኔ ልጅ አለችኝ ገሌላ ወልደድኳት የመጀመሪያ ባል ያግብ እሱ ግን አይወልድም ግን ጌታ ስለዚህ ታምራት ይሁን በቃ ነገ ጌታ ተቀብዬ ነው መውለድ ምን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ቃል አወጣለሁ ይሄ ሰው right now ከሜሪ አሜን በኢየሱስ ስም ልጅ የዛሬ አመት አሜን በኢየሱስ ስም አሜን ይኖረዋል እኔ እዚህ ለቀ አሜን ሴተኛ ዳሪ ነበር የምሰራው እሱ ነው ከዚህ ወጥ ያወጣኝ እግዚአብሔርን አምናለሁ ከድሮ ቤተሰቦቼ ኦርቶዶክስ ናችሁ ቄስ ናችሁ ግን አልጠቀሙኝም ለዛ ነው እዚህ በርሬ የመጣሁት ስለዚህ ጌታን ለመቀበል አንቺ ሬዲ ነሽ አሁን ተቀበላለሁ ከዚህ ቆሻሻ ህይወት ያወጣኝ እሱ ነው ካወጣኝ ራሱ አረ ለጌታ ከፍ ያለ ልልታ ስሜ ሜሮን ይባላል የመጣሁት ከአዲስ አበባ ነው ማን ለመመስከር አልችልም ዛሬ በጣም ደስታዬ ብዙ ስለሆነ ማለት ነው
ጥራምስ እዚህ ቤት መጥቼ ነበርና ጥራምስ መጣ እዚህ ቆስል ወጣብኝ ነበር መስክርነቱ ነው ያያችሁ ቻናል ላይ መስክርነት ያያችሁ ሰው እስቲ እጃችሁን አሳዩ ኦኬ እሺ መስክርነት ሰጥቼ ነበርና የዛኔ እዚህ ስመጣ ግን እናቴን አፍቃኝ ያለቀስኩ ነበር የመጣሁትና ስልክ ደውላልኝ በጣም ደስ ብሎኝ ነው የሄድኩት ግን እዚህ ስመጣ እኔ የዛሬ 3 ቀን ውስጥ ባለቤቴ ይመጣል በስምንት ጥር 8 ይመጣል ከጀርመን የዛኔ አረግዛለሁ ብዬ ተወራርጄ ነበር የመጣሁት ብዬው የጌታ ሰው በዚህ 3 ወር ውስጥ አርግዘሽ ትመጫለሽ አለኝ ከዚህ በፊትም ቃል አውጥቶልኝ ነበር ሁለቴ እና አሁን የአንድ ወር ከ3 ሳምንት እግዚአብሔር አምላክ ስሙ ይባረክ ለማውራት ይገደኛል ዛሬ ይዘሻል የተባልሽበት ፖዚቲቭ የተባልሽበት ኖረጋት መጀመሪያ እኔ አይደለሁም ባለቤቴ ነበር ሽግሩ ለ20 አመት ሙሉ ማህን ነበር ሁለት ሴት አግብቷል ሁለቱም ጭንገፋ ሸግሯቹ ፈታቹ መጨረሻ ኢትዮጵያ ሲመጣ ታወቀ ለማርገዝ ብዙ ጊዜ ሞክረሻል እዚ በጣም አዎ በጣም ሆስፒታል አለኝ አዎ ሆስፒታል አለኝ ድንብዬ ነው እዚ የመጣው እሱ ግን ጀርመን ሀገር ያልታየው ሆስፒታል የለም ኦ ይሄማ ይሄ ከባድ ነው ይሄ ከባድ ነው ይሄ ለጌታ ለኢየሱስ ክርስቶስ ክብር መስጠት የማይችል ሰው እውነት በጣም ከባድ ነው ያው ሆስፒታል ያልታየበት ቦታ ለሷ ማርገዝ አትችልም ብዙ ቦታዎች ሄዷል ሆስፒታል ከዚህ በፊት የነበሩ ሁለት ሚስቶቹ በመካንነቱ ምክንያት ተተውት ሄዷል ሷን ተጨመረች እሷ ስትጨመር እሷ ጋርም የለም እሷ ግን እዚህ እግዚአብሔር ተናገራል መካንነት ይሰበራል ወገን አሜን ለጌታ ለኢየሱስ ክርስቶስ ክብር ስጡ አሁን ጸንሼ የአንድ ወር አይ አሜን ይችላል ጌታ እርጉዝ ነኝ ስለው አልነገርኩትም መጀመሪያ እሱም ሆዱ ሲያመው እንደዚህ ኦይልና ጨው እየቀላቀልኩ ሰጣለሁ ምግብ ሲበላ የኛ ሀገር ምግብ ሲሆን ትንሽ ይከብዳልና ይታመማል እኔ ኦይሉን መሰጠው ምግቡን የታመመው እንዲድን አይደለም የማህፀኑን ፍሬ እንዲባርክ ነው እየጸለዩ መሰጠውና ተሻለኝ እኮ ምንድነው ማጅክ ነው እንዴ ሰጣሽኝ ይለኛል እውነት እግዚአብሔር ምስክሬ ነው አዎ ማጅክ ነው ላለው ምንድነው ሲለኝ ይሄ ምንም ኬሚካል የለውም እግዚአብሔር ነው ላለው በጌታ አይደለም መቼም ማያምንም ያለኝ በ47 አመቴ እነት አርግዘሽ ልጅ አቅፈሽ ከመጣሽ እቤቴን ቢሆን ጌታ አቀበላለሁ ኦ ሆ አርጎታል በቃ ያው ስሙ ይሄ በጣም ይሄን ሰው እኔ ራሴ ማየት ፈልጋለሁ እዩ መጣለሁ ቃሌ ነው ይሄ ማይቀር ነገር ነው አሜን አሜን እዚህ መጥቶ ለእግዚአብሔር ክብር መናገር አለበት አሜን ምናልባት እሱ ጌታን አላወቀም እስካሁን ጌታ ግን ራሱን ገለጠለት አሜን ሁለት ሚስቶቹ ተተውት ሄደዋል ከዚህ በፊት በማደጎ ልጅ ሆነ ያውቃል እግዚአብሔር ግን ልጅ ሰጣው አሜን እይ ያብራም በረከት ነው ያገኘው አሜን የሚል ሰው አሜን አልገባውም አሜን ለጌታ ለኢየሱስ ክርስቶስ ክብር አሜን እና ተስፋ ቆርጦ በማደጎ ነው የሚያሳድገው ወደ 600 ሺህ ብር በወር ይበላል ምንም እኛ ችግር የለብንም እግዚአብሔር ይመስገን ግን በቃ ሁሌ ይጣጣል ልጅ ሲያይ እናደድና ይጣጣል አንዳንዴ ለማን ነው ምለፋው ይለኛል ካልወለድኩም ችግር የለውም በማደጎ እናሳድጋለን እንላለው ማን ነው ግን አንድ ቀን ሆስፒታል ላይ ድን ብየው ነው እሺ ተስፋ ካልቆረጥ ሽጅሽ ልጅ ሲለኝ እኔ ደረሰኝ ጋር ነው የሄደው ሰው ነግሮኛል በቲቪ ሳይው ነው ራሱ ዝም ብዬ በቃ ከከፋኝ ደረሰኝ በቲቪ ሳይው ሀዘኔ ሁሉ ረሳዋለሁ ሁሉ 3 ወር ሙሉ እናቴ ድምጽ ሳጣ አዷ ነው የምትኖረው ግን የደረሰኝ ቻናል ሳይ እናቴ በህይወት ያለች ይመስለኛል እውነትም አለች አሁን ከሰማው ስንት ቀን ይባነስ 15 ቀን ሆነኛል እናቴን ራስ ከደወለችልን ተርፈናል ከውጊያው በህይወት ነው ያለው ካለችኝ ማለት ነው እና እኔ እንጃ መመስከር አልችልም በጣም ነው በቃ ከደስታዬ ብዛት መናገር አልችልም አሁን ታሳየኝ እሱ ጋር የነካሽ አው ምንድነው እሱ ይሄ ቴስት ያደረኩት ነው የአትራሳውንድ ደግሞ አሁን በሁለት ቀጠራለኝ ፖዚቲቭ የተባልሽበት አዎ አትራሳውን ተነስቻለሁ አቃማመጡ አሪፍ ነው ምንም ችግር የለብሽም ብሎ ቪታሚን ክኒን አዘሉኝ ምናምን ነው የመጣሁት ላንድ ሰው ልናገር እስቲ ጆቻችሁን አማይ ሰው አለ እዚህ ውስጥ እግዚአብሔር እዚህ ያደረጋቸው ተአምራቶች
በጌታ በኢየሱስ ክርስቶስም አሁን ተረኛ ዛሬ እናንተ ናችሁ። አሜን። በመጣችሁበት ጉዳይ ላይ እጃችሁ ተአምራት ይገባል። አሜን። በኢየሱስም ይሆናል። አሜን። እስኪ አሜን ሆነ በሉስ። አሜን። በኢየሱስም ሆነዋል። በቃ ካንቺ ጋር አብረን ቀን እንቆጥራለን እንግዲህ። አሜን። ይሄ ጉባኤ ሁሉ ነው አብሮ ቀን የሚቆጥረው። 1 3 ወር ይላል 6 ወር 9 ይላል ይቆጥራል። አንቺ ግን በነገራችን ላይ እግዚአብሔር እንደዚህ ነው። አሁን ጌታ እየተናገረኛለሁ። እኔ በፊቱ ሞገስ ለሰጣት እመቤት ላረጋት ወድድኳል እግዚአብሔር። አያችሁ ለዚህ ነው እግዚአብሔር አምላክ ያከበራል። እግዚአብሔር መንፈስ እየተናገረኝ ነው። በቃ ንግስት አረጋት። አሜን። እስቲ ንግስቲቱ በሏል። አሜን። በቃ ሆኖልሻል። አሜን። እልልታ ለጌታ። ኦ እግዚአብሔር ሲያከብር እንደዚህ ነው። ለሰው የማይቻል ለእግዚአብሔር ለሰው የማይቻል ለእግዚአብሔር ለሰው የማይቻል ለእግዚአብሔር አሜን። አሜን። ጌታ ስሙ ይባረክ። እውነት እድሜ ተቀንሶ የሚሰጥ ቢሆን እኔ ለአንተ ነው የምሰጠው። እውነት እውነት። ጌታ ይባረክ። እግዚአብሔር ይባርክሽ። ተባረክ። ውስጧ ተነክቶ ነፍሷን ነክቶት ኢየሱስ ያቃል። የጌታ ሰው ያቃል። በጣም ኃጢአተኛ ነበርኩ እኔ። አሁን አልናዘዝም፣ ግን እሱ ያቃል። የመጀመሪያ ቀን የመጣሁት ተናዝጅ ያለው እና የመጀመሪያ ቀን የመጣሁት ነው ጌታን ተቀብዬ የሄድኩት። በረከት አልነበረኝም፣ ምንም ነገር፣ እንቅልፍ አልተኛም። አሁን ግን ጠዋት እኳ በልመና ነው የምነሳው። ተነሺ ተብላ ይወላችሁ። እግዚአብሔር መጀመሪያ ሲያገኛት ነካት፣ ንስሐ ገባች፣ ጌታን ተቀበለች። ደግሞ ታረግዣለሽ አላት። አሜን። ትጸንሻለሽ አላት። አሜን። የተናገረው ሆነ። እንግዲህ ጌታ ምን ትሉታላችሁ? እስቲ በልብታ ብቻ። ዘመኑ ሁሉ ይባረክ፣ ልጆቹን ይባረኩ፣ አገልግሎቱ ከጫፍ ሰጫፍ ይሁን፣ አገራችንን ሰላም ያርግልን። እኔ ለወጣቶች የምመክረው ስናገኝ አንጥፋ ከዚህ ቤት፣ ስናጣም ስናገኝም ነው እዚህ ቤት መምጣት ያለብን። እውነት ነው የምለው፣ እኛ ደካማ ነን። ስናገኝ ብን ብለን እንጠፋለን፣ እግዚአብሔር እንረሳለን። አትርሱ፣ እውነት አትርሱ። ክብር ለኢየሱስ ይሁን። አሜን። ማን ነበረ ስምሽ እህቴ? ሜሮን። ሜሮን፣ ወደዛ ትሄጂና ወደዛ እያየሽ አይ ቲንክ ትግርኛ ቋንቋ ነው ቋንቋሽ አይደል? አዎ እችላለሁ። በትግርኛ ቋንቋ አጠር አድርገሽ ለሰዎች ምስክርነትሽን ንገሪ። ሕረሽ እግዚአብሔር እንዳረገልሽ። ሜሮን ሓዱሽ ይበሃል። ተወለድኩሉ ዓድዋ እዩ። ኣብ ዓድዋ ይዓበየ። ናብዚ ገዛ እዚ ድሕር መፅኹ ምንም ዘይፍታሕ ነገር የለን። ምንም ምንም ኣብዚኣ መፅኹ ምስ ከይተሓጎስኩም ከይተደሰትኩም ትኸዱ ነገር የለን። ክንደይ ዓመት በዓል ገዛይ 20 ዓመት ዝኣክል ክልተ ንስቲ ተመርዒዩ ጠኒሰን ነይረ። እናወረደ ሽግር እውን ግን ሳልሰይቲ ኣነ እየ ግን ብኣይ እግዚኣብሔር ክሕሶ እዩ ይመስለኒና ናብዚ ገዛ በፂሑ ምስ ብስሩ ኣይትሽገረን ኹም እየ ዝብል ኣነ ኣንየለይ። ኣሜን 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 ኣሜን። ክብር ለጌታ ለኢየሱስ ይሁን። እጆቻችሁን ኣንሱና ዘመንሽ ተባርኳል በሉት። ኣሜን። ጌታ በሉት። እመቤት አድርጎሻለሁ። አሜን። ሞገስ ሰጥቶሻለሁ። አሜን። በሰላም ትወልጃለሽ። አሜን። ልጅሽን ደግሞ አሜን አቅፈሽ አሜን እዚህ ስትመሰክሪ አሜን በኢየሱስ ስም እናያለን በሉ። አሜን አሜን አሜን። ደስ ይበልሽ። አሜን። ጌታ ጋር ነው። እግዚአብሔር ይባርክሽ። እያጨበጨባችሁ እኔ እሱን ማሸነፍ እፈልጋለሁና ቅባት እንድትቀባኝ እፈልጋለሁ። ራሱ እንዲለምነኝ ለምኖ እዚህ ይዘሽኝ ነይ እንዲለኝ ነው እፈልጋለሁ። በቃ ሆኗል። አሜን። ደስ እያለሽ እንጂ ሆኗል። ከዚህ የበለጠ ምን ያደርጋል ጌታ? የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።